በአዲስ አበባ ከፍታ ላይ የእንጦጦ ፓርክ ተገንብቶ ተጠናቋል። በዚህ ፓርክ ውስጥ የኢትዮጵያ ትናንት፣ ዛሬና ነገ ተሳስቦ ውበትን ፈጥሯል። ይህ ፓርክ አራት በሮች ሲኖሩት የፓርኩ የመጀመሪያ በር ለመታሰቢያነት ሐውልት ቆሙበታል። በእንጦጦ ፓርክ የመግቢያ በር ፊት ለፊት ላይ የሚገኘው ይህ ሐውልት በኮቪድ-19 ወረርሽኝ ወቅት መስዋዕትነት ለከፈሉ የጤና ባለሙያዎችና ሰራተኞች የቆመ ሐውልት ነው። በሻማ ቅርጽ የተሰራው ሐውልቱ ቀልጠው ብርሃን ለሆኑ የጤና ባለሙያዎች መታሰቢያ ይሆን ዘንድ በዚህ ስፍራ ላይ ቆሟል። በኮቪድ ወረርሽኝ የጤና ባለሙያዎችና የጤናው ዘርፍ ሰራተኞች በሙሉ ወረርሽኙን ለመከላከል፣ ለመቆጣጠር፣ ዜጎችን ለመታደግ ዋጋ ከፍለው ህይወታቸውንም መስዋዕት አድርገው እየሰሩት ላሉት ስራ በክቡር ጠቅላይ ሚኒስትር አብይ አህመድ እውቅና እንዲሰጣቸው በተደረገው ሀሳብ ነው። ይሄ እንግዲህ የእውቅና ሐውልት የቆመው እጅግ በጣም ነው ደስ ያለኝ። በዚህ መልኩ ተዘጋጅቶ አያዋለሁ ብዬ አላሰብኩኝም እና በጣም በጣም ነው ደስ ያለኝ። እጅግ በጣም ትልቅ ክብር ነው የተሰማኝ በእውነት። እንዳያችሁት ሐውልቱ የሻማ ምልክት የሻማ ቅርጽ አለው ውስጡ። ያ የሚያሳየው እንግዲህ ለሌላው ብርሃን ለመሆን መቅለጥን እንዳለ ነው። የባለሙያዎችን መስዋዕትነት፣ የጤናው ዘርፍ ሰራተኞች በአጠቃላይ መስዋዕትነትን እውቅና ለመስጠት የተደረገ ነው። ለዚህም እንግዲህ እኛም እንደ ጤና ሚኒስትርም በራሴም ስም ለተደረገው እውቅና ክቡር ጠቅላይ ሚኒስትር አብይ አህመድን እጅግ አድርጌ ማመስገን እወዳለሁ። ይሄ መስዋዕትነት የሚቀጥል ነው። የጤናው ሙያ ራሱ የሚያስገድደው መስዋዕትነት ነው። እንግዲህ ይህን እየሰሩ ላሉት የጤናው ዘርፍ ባለሙያዎችና ሰራተኞች እኔም በድጋሚ እጅግ አድርጌ ማመስገን እወዳለሁ። የሐውልቱን ቀጥ ብሎ መቆሙ ራሱ ድልን ያመለክታል። ቀጥ ያለ ነው። ከታች ያለው ደግሞ ሰፊ የሆነው ይሄ ክቡ ነገር ደግሞ እና ከላይ ያለው የወንድና የሴት አስተዋጽኦ እኩል እንደሆነ ያመለክታል። የኮቪድም ቫይረሱ አለ። ቫይረሱን ስታዩት በደንብ ካያችሁት ክራክ አድርጓል። ያ ማለት ምንድን ነው? ቫይረሱን እያሸነፍ ነው እንደሆነ ያመለክታል። ቫይረሱን ማሸነፋችን አይቀርም። ያ ስፔሲፊክ የሆነው የቫይረሱ ስዕል ያን ይገልጻል። ኢትዮጵያ በኮቪድ-19 ወረርሽኝ ምክንያት ፈተና ሲገጥማት ከፊት ለፊት ሆነው የተዋደቁት የጤና ባለሙያዎች ናቸው። ለነኚህ የጤና ባለሙያዎች ነው ታዲያ በዚህ በእንጦጦ ፓርክ ውስጥ የመታሰቢያ ሐውልት የቆመላቸው። በዚህ ቦታ የዚህ ሐውልት መቆም ታዲያ የጤና ባለሙያዎቹ ለስራቸው ይበልጥ ፍቅር እንዲኖራቸው፣ ለሀገራቸውም ከዚህ የበለጠ ተግተው እንዲያገለግሉ መነሳሳትን እንደፈጠረላቸው ይገልጻሉ። መንግስት ያበረከትነውን አስተዋጽኦ ለማመስገን ወይም ደግሞ እውቅና ለመስጠት የዚህ አይነት ሐውልት መቆሙ ባለሙያውን የሚያበረታታ ነው። ከዚህም በኋላ አገሩን በታማኝነት እንዲያገለግል እጅግ ሞራል የሚሰጥ ነው። ኮቪድ መጥፋቱ አይቀርም፣ ግን ሰው ስለሆንን በመሬት ላይ ስንኖር ሌሎች ተጨማሪ ችግሮች መምጣታቸው አይቀርም። ሰው ሰራሽም ሆነ ተፈጥሯዊ የሆኑ ነገሮች መምጣታቸው አይቀርም እና የጤና ባለሙያዎችና ተቋማት የሚነሳሱበትና የበለጠ የሚዘጋጁበት ይመስለኛል። በዚህ ሐውልት ላይ ካሉ ምስሎች መካከል አንደኛው ይህ ነው። የኮቪድ-19 ቫይረስ ምልክት ቅርጽ ነው። መሀል መሀሉ ላይ እንደምትመለከቱት ተሰነጣጥቋል። የዚህ ተምሳሌትነቱም በኢትዮጵያ የሚገኙ የጤና ባለሙያዎች በዓለም አቀፍ ደረጃም በተደረገ ተጋድሎ የተገኘውን ውጤት ለማመላከት በዚህ ስፍራ ላይ በዚህ ሐውልት ላይ እንዲቀረጽ ሆኗል። የዚህ ሐውልት ተምሳሌትነቱም መማሪያውም ግን ዛሬ ብቻ አይደለም፣ ለነገም እንደዚህ አይነት ወረርሽኞች ቢመጡ አስቀድሞ መዘጋጀት እንደሚገባ ተምሳሌት እንዲሆን በዚህ ቦታ ላይ ቆሟል። በዚህ ሙያ ተሰማርተው ሲያገለግሉ የነበሩ የጤና ባለሙያዎች ጓደኞቻችንን በሞት አጥተናል። በዚህ በኮቪድ-19 ምክንያት በማንኛውም ሰዓት ተጋላጭ ሆነን እኛም የዛ እጣ ፈንታ ሊደርስብን እንደሚችል እያሰብን ነበር አገልግሎት ስንሰጥ የነበረው። እንደ ወታደር ተዘጋጅቶ የሚቀመጥ የጤና ባለሙያም ያስፈልጋል፣ በዚህ ላይ ፋሲሊቲም ያስፈልጋል። ብዙውን ጊዜ ግዴለሽነታችን ትልቁ ነገር ነው የሚሆነው እና ይሄ ነገር እንዳይከሰት ሁሌም ማስታወሻ ነው የሚሆን፣ ትልቅ ማስተማሪያ ይሆነናል፣ ትልቅ ማስታወሻ ይሆነናል። በዚህ ዘመን እንዲህ ተከስቶ ነበረ፣ እንዲህ ቢሆን ኖሮ ይሄ ነገር አይከሰትም ነበር የሚሉበት ማስታወሻ ይሆናቸው።